በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት ልጆች፣ የቅዱሳን ወዳጆች እንደምን ሰነበታችሁ? እንደምን አላችሁ? አሜን። በቸርነቱ ይጠብቀን፣ ስሙን እንድንጠራ ይፈቅድልን፣ እንደ በደላችን ያልከፈለን፣ እንደ ኃጢአታችንም ያልተቆጣጠረን ይህችን ዕለት ይህችን ሰዓት ቃሉን ለመስማት ስሙን ለመጥራት የፈቀደልን የአባቶቻችን አምላክ የእኛም አምላክ ልዑል እግዚአብሔር ዘላለማዊ ስሙ የተመሰገነ ይሁን። ለቀደምት አበው ለነቢያት፣ ለቅዱሳን ሐዋርያት፣ ለሐዋርያውያን አበው ለሊቃውንት፣ ለደጋግ አባቶቻችን እናቶቻችን የገለጸውን ጥበብና ምስጢር ለሁላችንም ይግለጽልን። ከዚህች ዕለት በረከትንና ረድኤትን ለሁላችንም ያሳትፈን። አሜን። እንደ እግዚአብሔር ቅዱስ ፈቃድ በዚህች ምሽት እንድንነጋገርበት ያሰብኩት ርዕሰ ጉዳይ የመጽናናት ዘመን በሚል ርዕስ ይሆናል። እግዚአብሔር ከሁላችን ጋር ይሁን። በሐዋርያት ሥራ ምዕራፍ 3 ቁጥር 19 ላይ የመጽናናት ዘመን እንድትመጣላችሁ ኃጢአታችሁም ይደመሰስ ዘንድ ንስሐ ግቡ የሚል ቃል አለ። ይህንን ቃል መነሻ አድርገን እንማራለን። የመጽናናት ዘመን እንዲመጣለት የማይፈልግ ማን ነው? ሁላችንም እንዲህ ያለውን ዘመን እንናፍቃለን። ሸክም በልባችን ሞልቷል። ሐሳብ በህሊናችን ይወጣል ይወርዳል። እርግጠኛ ነኝ ልባችንም መንፈሳችንም በምናየውም በምንሰማውም በምንኖረውም ደክሟል። አንዳንዶቻችን እንደው መጥቶ ወስዶ በገላገለን እስክንል ድረስ ድክም ብሎናል። እንባ የሚፈሰው ብዙ ነው። ጉልበት ያነሰው ብዙ ነው። ለመብላት ያልቻለው ብዙ ነው። ከዛሬ ነገ ምን ይሆን እያለ የሚጨነቀው ብዙ ነው። ወጥቶ ለመግባት ከትላንትና ይልቅ ዛሬ ዋስትና ያጣው ብዙ ነው። ሆድ ብሶታል። ብዙ ሰው ሆደ ባሻ ሆኗል። በዚህ ዘመን አጽናኝና የሚጽናናው እስኪለይ ድረስ ደግ የሚያወራ ተመስገን የሚል እስኪጠፋ ድረስ የሚያማርርና የሚያንኳርር በስቷል። ታዲያ መጽናናትን ዘመን የማይጠብቅና የማይፈልግ ማን ነው? እርግጠኛ ነኝ ብጠይቅ ሁላችንም ይህንን መጽናናት ለምን አሁን አይሆንም ብለን የምንታገለው ቢሆን ታግለን በነጠቅ ነው እንላለን። ከአቅማችን በላይ ሆኖ ግን ብዙዎቻችን አንድ ያለን ኃይል እግዚአብሔር ነው፣ እሱን በተስፋ መጠበቅ ጀምረናል። ጥሩ ነው። ግን ደግሞ ከኛ የሚጠበቅ ድርሻ አለ። የመጽናናትን ዘመን የሚፈልጉ
መጽናናትን የሚናፍቁ አንድ ነገር እያደረጉ መጽናኛ ዘመናቸው እንዲጠብቁ መጽሐፍ ቅዱሳችን ያዛል። አንዳንድ ጥያቄዎችን እየጠየቋችሁ ልምጣ። እንደው በዚህ ዘመን የእውነት ሰላማችንን የነሳን ማን ይመስላችኋል? የሰላማችን መጥፋት፣ የውከታችን መብዛት መንስኤው ማንና ምን ይመስላችኋል? አልጠየቃችሁም እንድታሰላስሉት። ደግሞስ ለምን ደከም? ያሰብነውን ማሳካት የጀመርነውን መጨረስ ለምንድን ነው ቅልል ያላለን? ሁሉ ነገር ዳገት የሆነብን ለምንድን ነው? እንደ ትላንትናው በቀላሉ ማግኘት የሚገባንን ነገር ከባድ ሆኖብናል። ታግለን እንኳን የማናገኘው ርቆ የተሰቀለ ሆኖብናል። በቀላሉ እናደርጋቸው የነበሩ ነገሮች በቀላሉ ማናገኛቸው ሆነ። ዋጋ ከፍለን እንኳን ማናገኛቸው ሆነዋል። ለምንድን ነው? ለምን አሸናፊ መሆን ያቃት? በውጣ ውረዳችን ከመውጣት ይልቅ መውረድ የበዛብን ለምንድን ነው? ስኬት ለምን ከኛ ራቀ? ብዙ የስኬት መጽሐፎች፣ ብዙ የፍልስፍና ለዚህም ያበቁ ነገሮች አይተናል፣ ፈትሸናል፣ ግን አልሆነ። ነጋዴው ከትላንት ይልቅ ዛሬ ከብዶታል፣ ግን ለምንድን ነው? የዘራነውን ያክል አናጭድም፣ ለምንድን ነው? የበተነውን ያክል መሰብሰብ አቅቶናል፣ ለምንድን ነው? እንድታስቡት ነው። መለስበታለሁ። አንጸልይም እንዳይባል እንጸልያለን፣ አንማርም እንዳይባል እንማራለን፣ ባላና ክብርም እንዳይባል እናከብራለን። ያው መምህራን አማርጠን በትርጓሜ ጠልቀን አናሳጉልም እንዳይባል አፋችን ኮቸችላ እስኪመስል እንጾማለን። ሰዓት እያከበርን እናደገድጋለን። ምንድን ነው ታዲያ? ለምንድን ነው ተጣርተን የማንሰማው? ጮኸን የማንደመጠው? አንኳክተን የማይከፈትልን? ምን ሆነን ነው? አሁንም እንድታስቡት ነው። አለን ግን እንደሌለን እንሆናለን። ገቢ አለን የቱ ጋር እንደሚወጣ አናውቀውም። ብዙዎቻችን እንደውም ወጪዎቻችንን ከመደመር ወጥተናል። እዳ ሲኖርብን ብቻ ነው እንደው አስከሬናችን እንዳይከብድ እዳውን ለዘመዶቻችን ማስያዝ የጀመርነው። አንዳንዶች አስማተኛ አኗኗር እስኪመስል ድረስ ወሩ እንዴት እንደሚብቃቃ ራሱ ግራ እስኪገባን ድረስ ምንድን ነው የሆነ? ምንድን ነው ምክንያቱ? እኛ መንፈሳውያን ክርስቲያኖች ነን አይደል? በምን አይነት እይታ ነው የምናያቸው እነዚህን ጉዳዮች? እስኪ ያን ሌላ ጥያቄ ልጠይቃችሁ፣ እንድትመልሱልኝ እፈልጋለሁ። የእግዚአብሔር ብርቱ ጠላት ማን ይመስላችኋል? እደግመዋለሁ። የእግዚአብሔር ብርቱ ጠላት ማን ይመስላችኋል? አሁን ለዚህም ተደራጅታችሁ ነው ትመልሱ? ማን ይመስላችኋል? ዓለምን መውደድ ለእግዚአብሔር ጥል ነውና አይደል የሚለው ቅዱስ ያዕቆብ? ልብ በሉ። ዓለምን መውደድ ለእግዚአብሔር ጥል ነውና ይልና፣ እንግዲህ የዓለም ወዳጅ ሊሆን የሚፈቅድ ሁሉ የእግዚአብሔር ምን ሆኗል? ጠላት ሆኗል። እስኪ ጥያቄ ልጠይቃችሁ፣ የእግዚአብሔር ጠላት ማን ነው? ብርቱ ጠላቱ ማን ነው? አሁንም አስነግሩኝ። ዓለም ምን በወጣት ዓለም የእግዚአብሔር ብርቱ ጠላቱ ማን ነው? ልድገመው እና ላንብበው? ልድገመው? አይ ልድገመው። አንዳንዶች አታንብብልን ይላሉ። አነበዋለሁ። ቅዱስ ያዕቆብ ነው የሚለው፣ ዓለምን መውደድ ለእግዚአብሔር ጥል እንደሆነ አታውቁምን? ይልና እንግዲህ የዓለም ወዳጅ ሊሆን የሚፈቅድ ሁሉ የእግዚአብሔር ጠላት ሆኗል ይላል። እስኪ ድጋሚ ልጠይቃችሁ፣ የእግዚአብሔር ብርቱ ጠላት ማን ይመስላችኋል? ማን ነው ዓለምን እየወደደ ያለው?
እኛ ይሻላል አሁን አሁን አንተ ስላንተ ነው እንጂ መታቀው አሁን ስለኔ ምን ታቃለኛ ብለ ምትጨምረኝ። ባጭሩ የዓለም ወዳጅ ሊሆን የሚፈቅድና የሚወድ ሁሉ እንግዲያውስ የእግዚአብሔር ምን ሆኗል? እስከ መቼ ጠላቱ ሆነን እንኖራለን? ብዙ ሰው ዲያብሎስ ነው ሲረኛ ፖለቲከኞች ናቸው። ዓለምን የሚወድ በሙሉ እንግዲያውስ ዓለምን በወደደበት በፈቀደበት በተመላለሰባት ቅጽበት ሁሉ እጅግ ይገርማል የእግዚአብሔር ጠላት መሆን ጀምሯል። ክርስቲያኖች የእግዚአብሔር ወዳጆች ነን የእግዚአብሔር ጠላቶች ነን? እስከመቼ የእግዚአብሔር ጠላት ሆነን እንመላለሳለን? እንወደዋለን ወዳጆቹ ነን እንደዚህ ነው ወይ? እዛ ፖዚሽን ላይ ነን ያለ ነው የውነት? እስኪ ሌላ ጥያቄ ልጠይቃችሁ። እኔና እናንተ በእግዚአብሔር ቤት ውስጥ ነን ያለ ነው ወይስ ከእግዚአብሔር ቤት ውጪ ነን ያለ ነው? ልድገም ወንድ እየሰማችሁኝ? ብልጥ ስትሆኑ ነው አይደል ዝም የምትሉ? እንዲያውን ኖርማል የመመለስ ያለበት ቤት ውስጥ ነን። ከዚህ የበለጠ ቤት ውስጥ ምን ልንሆን ነው? ግን እያያችሁ ጋር ልድገመው፣ በእግዚአብሔር ቤት ውስጥ ነን ያለ ነው ወይስ ከእግዚአብሔር ቤት ውጭ ነን ያለ ነው? ውጭ ልትሉኝ ነው እኮ። አካሄዱን እያያችሁ አይደል? ፎርማት ተደረጋችሁ። አበቃ አንድ ጊዜ ቤት ውስጥ ነን ውጭ ነን? የእውነት ቤት ውስጥ ነን አይደል? ነንኩት ከዚህ የበለጠ አለ? ነጠላ ከመልበስ ከማስቀደስ ከመጾም ከመጸለይ ጉባኤ ከመካፈል ከዚህ የበለጠ ምን አለ? አንድ እግዚአብሔር ቃል አንብብላችሁ። ኃጢአትን የሚያደርግ ይላል ቅዱስ ዮሐንስ የኃጢአት ባሪያ ነው ይልና የኃጢአት ባሪያም ለዘላለም በቤት አይኖርም ይላል። ልድገመው ኃጢአትን የሚያደርግ ሁሉ የኃጢአት ባሪያ ነው ይልና ባሪያም ለዘላለም በቤት አይኖርም ይላል። ደግም እስኪ ጥያቄውን ልጠይቃችሁ። አሁን እኛ ቤት ውስጥ ነን ከቤት ውጭ ነን? አሁን የምር እንመላለስ። ሌላ ጥያቄ ልጠይቃችሁ። እግዚአብሔርን እናከብረዋለን እንቀዋለን? እናከብረዋለን እንጂ ነው አይደል? ነው አይደል? ከዚህ የበለጠ ማክበር አለ እንዴ? ፍግም ብለን በአፍን በጢማችን እየተደፋንለት እየዘመርንለት እናከብረዋለን እንጂ። አንድ ጥያቄ፣ አንድ የእግዚአብሔርን ቃል አንብብላችሁ። የእግዚአብሔር ቸርነት ወደ ንስሐ እንዲመራ ሳታውቅ የቸርነቱንና የመቻሉን የትዕግስቱን ባለጠግነት እንዴት ትነቃለህ ይላል። ቸርነቱ በዋናነት ለንስሐ አድሜ ከሰጠ ለንስሐ ጻያ ካወጣለን ለንስሐ አድሜ ከጨመረልን የቸርነቱ ትዕግስትና ባለጠግነት ሁላችንም አንድ ነገር እንድናደርግ ብቻ። ስራ እንድንሄድ አይደለም፣ ሽቀላ እንድንሸቀል አይደለም፣ ትምህርት እንድንማር አይደለም፣ ልጆች እንድናሳድግ አይደለም። ቀን የሚጨመርልን ጻያ የሚወጣልን የቸርነቱና የመቻሉ ትዕግስትና ባለጠግነት አንድ ነገር እንድናደርግ ብቻ ነው። ምንድነው? ደግም የላምበው የመቻሉንና የትዕግስቱን ባለጠግነት ትነቃለህን ነው የሚለው። ንስሐ ያልገባንባት እያንዳንዷ ቀን እግዚአብሔርን ያከበርንባት ቀናት ወይስ እግዚአብሔርን የናቅንባት ቀናት? እየሰማችሁ ይህ እግዚአብሔር የተናቀባት ቀናት ማክበር። አሁን እንደምናከብረው ያለ ማክበር እንዳይመስላችሁ። ማክበር፣ እውነተኛው ማክበር፣ የመቻሉንና የትዕግስቱን ባለጠግነት ማክበር የምንችለው ንስሐ ስንገባ ብቻ። እስከ መቼ ልጆቹ ሳንሆን እንቀራለን? የኃጢአት ባሪያ ሆነን እስከ መቼ ልጆቹ ሳንሆን እንቀራለን? ኦርቶዶክሳውያን እስከ መቼ ወዳጆቹ ሳንሆን በኃጢአት ምክንያት ብርቱ ጠላቶቹ ሆነን እንቀራለን?
እስከ መቼ እግዚአብሔርን ሳናከብረው የውሸት ብቻ ያከበርነው እንኖራለን? እግዚአብሔር ባፋችን እግዚአብሔር ከልባችን የራቀ እስከ መቼ ይሆናል? እግዚአብሔር ጋር ባፋችን እግዚአብሔር ጋር በልብሳችን እግዚአብሔር ጋር በሆነ ነገራችን እንተዋወቃለን። ዋናውን ነገር እግዚአብሔርን ከልክለነዋል፣ ከእግዚአብሔር ርቀናል። እስከ መቼ እግዚአብሔርን ንቀነው እንኖራለን? አባቶቻችን ንስሐ ያልገባህባትን እያንዳንዷን ቀን እንደ ኖርክባት እንዳትቆጥራት እኮ የሚሉት ለዚህ ነው። አሁን እቺን ቀን ኖረንባታል ወይስ አልኖርንባት? እየሰማችሁኝ? ኖረንባታል አልኖርንባት? እሱ ራሳችሁን መርምሩ። ፀሐይ የወጣችው ቀን የተጨመረችልን ትዕግስት ያደረገልን ሁላችንም በመጸጸትና በመደንገጥ ወደ እግዚአብሔር እስክንመለስ እግዚአብሔር ደጁን እያየ እኔና እናንተን እየፈለገ ነው። የጉባኤያት ቁም ነገሩ፣ የመምህራን መቀያየሩ፣ የቃላት መብዛቱ፣ እነዚህ ሁሉ ነገሮች አፋችን ላይ እንዲሆኑ አይደለም፣ ወደ ልባችን ጠልቀው እንዲገቡ፣ ከባርነት ወደ ልጅነት፣ ከጠላትነት ወደ ወዳጅነት፣ ከመናቅ ወደ ማክበር እንድንመጣ ነው ክርስቲያኖች። ይህ ካልሆነ ሌላው ነገር ሁሉ ምንድን ነው? እግዚአብሔር የማይከብርበት ልጆቹ የማንሆንበት ወዳጆቹ ተብለን የማንቆጠርበት ህይወት የሚመጣው ንስሐ ካልገባል። እስኪ ወደ ቅድሞቹ ጥያቄዎች ልምጣ። ሰላም የነሱን ሴረኛ ፖለቲከኞች እንዳይመስሏችሁ፣ ሰላም የነሱን የዚህ ዘመን የምንላቸው ብዙዎች እንዳይመስሉ። ሰላማችንን የወሰደብን ኃጢአት ነው። መጽሐፍ ቅዱስ በግልጽ ነው የሚናገረው፣ ከኃጢአቴ የተነሳ ለአጥንቶቼ እንኳን ሰላም የላቸውም ነው የሚለው። ኃጢአት አጥንቶቻችንን እንኳን እስኪሰረስር ድረስ ሰላም ነሳ። ታውቋችኋል። ግን መጽናናትን ከፈለጋችሁ ከኃጢአት ጋር ተቆራረጡ ነው የሚለን እግዚአብሔር ቃል። ለክፉዎች እኮ ነው ሰላም የላቸውም ተብሎ የተጻፈው። አሁን እኛ ደጎች ሆነን ነው ለሰላማችን ዋጋ መክፈል ካለብን። ነገ ከመምህረ ንስሐችን ጋር እንገናኛለን። እስከ መቼ በሌሎች ላይ እየፈረድ እኔ ለዚህ ሰላም ማጣት አስተዋጽኦ እንዳላደርግ ከፈለግኩ ከኃጢአት ጋር እቆራረጣለሁ፣ ንስሐ እገባለሁ፣ በድያለሁ። በሰማይና በምድር በፊት በደልኩ፣ ልጅ ልባል አይገባኝም ብዬ በጉልበቱ ስር እንበረከካለሁ። የመጽናናት ዘመን ከፈለጋችሁ ዘመኑን አናርቀው። ሰላማችን ቅርብ እንዲሆን ከፈለጋችሁ ብዙ ነገር አትጠብቁ፣ አንድ ነገር ብቻ አድርጉ። ከኃጢአት ጋር በመቆራረጥ ከእግዚአብሔር ጋር በንስሐ መታረቅ ብቻ መንገዳችን። ቅድም ጠይቄያችኋለሁ፣ ለምንድን ነው ማሸነፍ ያቃተን? ለምንድን ነው ሁሉ ነገር ግራ የተጋባ? ለምንድን ነው ሁሉ ነገር የተደፈነብን የመሰለ? ለሌሎች የሚከፈተው ለእኛ ለምንድን ነው የተዘጋው? መጽሐፍ ቅዱስ በግልጽ ነው የሚናገረው፣ እግዚአብሔር የኃጢአተኞችን እጅ አያበረታም ይላል። እጃችን ያልበረታው ኃጢአት በውስጣችን እየተመላለሰ ይሆን? በደል የለብንም? እግዚአብሔርን አላሳዘን ነው? ተውት ንጽህናውን፣ ተውት ቅድስናውን፣ ተውት ትሩፋቱን። ፍጥጥ ያሉ ነገሮች እንኳን በሕይወታችን ሲያልፉ ዝም ብለን አይደለም የምንኖረው? ታዲያ ምን ይትረፍ ለዓለም? ይህንን እኮ የሚለን እግዚአብሔር የኃጢአተኞችን እጅ አያበረታም። አሁንም ካልተመለስን በቀር ደካሞች ይበረቱብናል። በጋይ እስራኤል የተሸነፉበትን ምክንያት አንብባችሁ ይሁን በመጽሐፈ ኢያሱ ምዕራፍ 6 ምዕራፍ 7 ላይ እስራኤል ኢያሪኮን የምታክል ከተማ ለስድስት ቀን ዞረው፣ አንዳንድ ቀን በየቀኑ አንዳንድ ጊዜ እየጮሁ በሰባተኛው ቀን ስድስት ጊዜ ጮሁ፣ በሰባተኛው ሲጮሁ ኢያሪኮን የምታክል ታላቅ ከተማ ነበር ያፈረሱት።
ኢያሪኮ ገብተው እግዚአብሔር እርም ነውና ምንም ነገር አትንኳላቸው። አንድ ሰው ግን እርም ከሆነው እግዚአብሔር ከከለከለው ነገር ነካ ወሰደ። ልብ በሉ፣ ወሰደ። ማንም አላየው፣ ማንም አላወቀ። ከኢያሪኮ ቀጥሎ ጋይ የምትባል ትንሽዬ ከተማ ነበረች፣ እስራኤል ሊቆጣጠሯት የሚገባ የኢያሱ የጦር ጀነራሉ እና የመሪው የኢያሱ አማካሪዎች መጥተው ምን አሉት? ጋይ እኮ በጣም ትንሽዋ ከተማ ናት፣ 2000 ወይም 3000 ሰው ብትልክ ይበቃል አሉት። እንደተባለውም 2000 3000 ሰው ላከና በጣም ያስደንቃል። ደንግጠው ማያውቁት እስራኤል ደነገጡ። ተባረው ማያውቁት እስራኤል ተባረሩ። ተሸንፈው ማያውቁት እስራኤል ተሸነፉ። ታረቱ ብርቶቹ ደከሙ፣ እየተሯሯጡ ተመለሱ። ያን ጊዜ ኢያሱ ደነገጠ። በእግዚአብሔር ፊት በግንባሩ ተደፋ። እግዚአብሔር ሆይ ምን ነው አለው። እግዚአብሔር ራሱ ምን ነው አለው። ምን አለው? ኢያሱ ሆይ ለምን አሁን በግንባር ተደፍተሃል አለው። አሁን ከረፈደ ለምን ተደፋ? ከተዋረድክ በኋላ ከዚህ የበለጠ እንዳንዋረድ ክርስቲያኖች፣ ከዚህ የበለጠ እንዳናፍር፣ ከዚህ የበለጠ እንዳናለቅስ፣ ከዚህ የበለጠ እንዳናዘን፣ ከዚህ የበለጠ እንዳያመን ከፈለጋችሁ ሳይረፍድ በእግዚአብሔር ፊት እንደፋ። ተደፋ፣ አርፍዷል፣ ተሸንፈዋል፣ ተዋርደዋል፣ ተባረዋል፣ ደንግጠዋል፣ ተመተዋል። ከዛ እግዚአብሔር ምን አለው? አሁን ለምን በግንባር ተደፍተሃል አለው። ለካ ፈቃዱን ሳይጠይቅ ነው ብር ብሎ የጠፋው እንጂ ያኔ ይነግረው ነበር። ምን አለው እግዚአብሔር? እስራኤል በድሏል አለው። አያችሁ፣ ክንዳቸው የዛለው ጉልበታቸው የተበረከረከው ሮጠው ደንግጠው የመጡት እስራኤል በድለው ነው። እቺ ሀገር እንዲህ ትርምስምሷ የሚወጣው ምን ሆኖ ይሆን? እናንተ ቤተ መቅደሳችን ደህና ነው፣ እኔና እናንተ ደህና ነን፣ ምእመናን ደህና ናቸው፣ ምንም የለም፣ ሰላም ነው። ወጣቶች እንደምትሉት ፒስ ነው፣ ፒስ ነው፣ እውነት ፒስ ነው፣ ፒስ ነው፣ ምቹ ነው። ይመችሽ፣ ይመችህ እንደምንባባለው እውነት ነው። ተው፣ ግድ የለም። በነገ ላይ ማን ዋስትና አለው? እስራኤል በድሏል፣ ለዚህ ነው የተሸነፍከው። እግዚአብሔር ተበድሏል፣ በጠራራ ፀሐይ ትእዛዙ ተሽሯል እና ተሸንፈዋል። ለምን የሸነፍነው? ለምን የደከምነው? ለምንድን ነው አላፊ አግዳሚው እንዲህ የሚጎነትለን? ለምንድን ነው አላፊ አግዳሚው እንዲህ የሚቀጠቅጠን? ተደራጅቶ መጮ የሆን መፍትሄው? ተው። እጣ ሲወጣ እጣ ሲወጣ እጣ ሲወጣ አካን የሚባል ሰው ላይ ወጣ። ኢያሱ ጠራው። ለእግዚአብሔር ክብር ስጥ፣ ለእግዚአብሔር ተናዘዝ፣ ለእኔም ንገረኝ አለው። እሱም ደነገጠ። ነገሩ እውነት መሆኑ ታወቀ። ከዛ ምን አለ? አየኋቸው፣ ተመኘኋቸው፣ ወሰድኋቸው፣ ቀባኋቸው ብሎ እያንዳንዷን ድርጊት በዝርዝር አቀረበ። እስከ ኃጢአት ውጤቱ ጭምር አቀረበ። ተወግሮ ሞተ። እስራኤል ለምን ተሸነፈ? ይሄው በደል ነዋ፣ ይሄው ኃጢአት ነዋ፣ ይሄው ውድቀት ነዋ። ዝም ብላችሁ እስኪ ውስጣችሁን አዳምጡት። ለምን ብላችሁ ጠይቁ። እግዚአብሔርን በድለ ነው ይሆን? እግዚአብሔርን ያ ንስሐ አልገባ አልታረቅ ነው ይሆን? እንዴ ይህ እግዚአብሔር ቃል እኮ ግልጽ ነው የሚናገር። ከዚህ በላይ ምን እናርግለት እንል ይሆን? ገና ምን ሆንለት? ገና ዋናውን ነገር እንኳን በጫፋችን መንካት እኮ አቅቶናል። እነዚህ ነገሮች በሙሉ እኮ ማጀቢያዎች እኮ ናቸው። ዋናው ነገር ከእግዚአብሔር ጋር መታረቅ። ጸሎትህ ከደመና በላይ እንዳያልፍ ኃጢአትህ ከለከለው ነው የሚለው። አሁን የምንጮኋቸው ምህላዎች፣ የምንይዛቸው ሱባኤዎች እነዚህ እንኳን ከደመና በላይ እንዳርጉ ኃጢአታችን እንደ ደመና ከዘጋቸው ምን ያደርጋል? ጸልየሽ መደመጥ አትፈልጊም። ጮኸ መሰማት አትፈልግም። አንኳክት እንዲከፈትልህ አትፈልግም። መሻት እንድታገኝ አትፈልግም። እንግዲህ አሁን ይኸው ከደመና በላይ እንዲያለፍ መፍትሄው ከኃጢአት ጋር መቆራረጥ ነው።
ትጣራል አልሰማም እኮ ነው የሚለው መሰማት አትፈልጉ እንፈልጋለን እኮ መሰማት ብንሰማ የመጽናናቱ ዘመን ይመጣል። እንደው መጽሐፍ ቅዱስ ለጻድቅ ያለው ጥቂት ከብዙ ኃጢአተኞች ሀብት ይበልጣል ነው የሚለው። እኔና እናንተ ብዙ ማግበሰስ እንኳን አይጠበቅብንም ነበር፣ መገፋፋት እንኳን አይጠበቅብንም ነበር። በጽድቅ ሕይወት በንስሐ ሕይወት ስንመላለስ ጥቂቱ ይበዛል። ትንሿ ትበረክታለች። ይሄው በቅዱሳት መጻሕፍት እኮ አይተናል ምስክር። በአንድ ቀን በበሉት 40 ቀን በጥቂት ማሰሮ ዱቄት የመከራው ዘመን ያለፉት ተረት ተረት ነው እንዴ ክርስቲያኖች? እንደውም መጽሐፍ ቅዱስ እጅግ ዘር ይዘህ ወደ እርሻ ትወጣለህ ይልና አንበጣም ይበላዋል ጥቂትም ተሰበስባለህ ይላል። የአየር ንብረት ለውጥ ይሆን ምስራቅ አፍሪካን ይሄ አንበጣ እንዲያጭዱ አጭዱ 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 የሚጨርሰ? እስኪ በሌላ እይታ ማየት እንጀምር ክርስቲያኖች። ለዚህ ነው ዛሬን ቢያንስ ለመኖር ከእግዚአብሔር ጋር በንስሐ መታረቅ መጾማችን አልቀረ፣ መድከማችን አልቀረ፣ ሌላ ሌላ ነገር መስራታችን አልቀረ። ዋናውን ነገር ትተነው ይሄው ነገር እንዴት ይታሰራል? እዚህ ውስጥ አሁን ማይጾም የለም። እዚህ ውስጥ አሁን ይብዛ የሚነስ ቤተክርስቲያን ደጅ ማይጠና የለም። ከኔ ጀምሩ። ታዲያ እነዚህ ሁሉ ነገሮች በቃ ባዶ ይቁሩ። እነዚህ ደጅ ጥናቶች፣ እነዚህ አገልግሎቶቻችሁ፣ እነዚህ ከኪሳችሁ ገንዘብ የምታፈልሷቸው፣ እነዚህ ገዳማት የምታሰልሙባቸው እንዴ ይሄ ሁሉ ነገር በቃ ይቀር። እያንዳንዲቷን ቀን እየኖርንባት እንለፍ። በአንድ ገዳም ሊጎበኝ ሄደ እንደኔና እንደናንተ አይነት የከተማ ሰው። በገዳም ውስጥ ያለ መቃብሮችን ማንበብ ጀመራሉ። ሲያነብ አባ ገሬ በተወለደ በሶስት ዓመቱ አረፈ ይላል። የአባ ገሌ ብሎ በሶስት ዓመቱ አረፈ። ግር አለው። ደግሞ ዞር ሲል እማሆይ ገሊት በተወለደች በስድስት ወሩ አረፈች ይላል። ደግሞ ከመቼ ጀምሮ ነው የስድስት ወሩ እማሆይ የምትባለው? አሁንም ግር አለው። ደግሞ ዞር አለ። አባ ገሌ በተወለደ በሶስት ቀኑ አረፈ። ጉድ ፈላ። እንዴት ነው እንዴ እናንተ የምትቆጥሩት? ይኸውልህ እኛ የምንቆጥረው ከእግዚአብሔር ጋር ታርቆ በንስሐ ተመልሶ በኃጢአቱ ተጸጽቶ ያችን ቀን ነው ምን ብለን የምንጀምረው? አንድ ብለን የምንጀምረው። እንዴ ታዲያ እንደኔ አይነቱስ ይህን ሕይወት ገና ያልጀመረ ቢሞት እንዴት ብላችሁ ነው የምትቀብሩት የምትጽፉት መቃብሩ ላይ ያሉት? አቶ ገሌ ሳይወለድ ምን ሆነ? አንዱ እኮ ልደታችን እኮ በንስሐ ሕይወት መመለሳችን እኮ ነው። አሁን ተወልደናል አልተወለድም፣ እንደው መካካቡ እንደው እንዲህ ነው። በብዙ አይነት ቃላት በምስጢርና በመራቀቅ መኖሩ ጥሩ ነው። ዋናው ጉዳይ ግን ይሄ ነው። ይኸውላችሁ እግዚአብሔርን መውደዳችን በዋናነት የሚገለጠው በምን ይመስላችኋል? ከኔ ጋር ናችሁ? እግዚአብሔርን መውደዳችን በዋናነት የሚገለጠው በምን ይመስላችኋል? ኃጢአትን በመጥላታችን ደግሞ አለው ከኃጢአት ጋር በመቆራረጣችን ነው። በዋናነት እውነተኛ ንስሐ የምንወደውን ኃጢአት በመጥላት እግዚአብሔርን መውደዳችንን ማሳየት ብቻ ነው። ይውላችሁ እግዚአብሔር ጽድቅን ይወዳል። ጽድቅን ስንወድ እግዚአብሔር ኃጢአትን ይጠላል። ኃጢአትን ስንጠላ የእግዚአብሔር መውደዳችን ማረጋገጫ የሚሆነው እሱ ነው። እግዚአብሔርን ስንወደው ከኃጢአት ጋር ጠብ እንጀምራለን። የእግዚአብሔር ፍቅር የበዛለት የእግዚአብሔር ፍቅር ያነደደው ያመናኒ ወጣኒ ነው ገና እንደገባ
ሃሌዮም ነቢቡም ገቢሩም እየበዛለት ያለቀሰ በርሜል ሙሉ ጠጠር ይጥል ነበር። ሃሌዮ ሲመጣ ሲጥል፣ ነቢቡ ሲመጣ ሲጥል፣ ገቢሩ ሲመጣ ሲጥል፣ ገና ጅማሬው ላይ በርሜሉ ይሞላ ነበር ይላል። እሱን ይያየ ያለቀሰ ለካ አምላኬን እንዲህ ነው ማሳዘነው በየቅጽበቱ ነው መበደለው ያለ ያነባ የበረታ የተጋደለ በትሩፋት ያሸበረቀ ያጌጠ ሲሄድ የቀነሰለት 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 ነው የምንሄደው። ወገኖቼ ኃጢአትን የምንተውበት እውነተኛ ምክንያት ሰው ፈርተን ጊዜ አጥተን እድል አልገጥን ብሎን ነገሮች ተጣመውብን አይደለም ኃጢአትን የምንተው እግዚአብሔርን ስለምናፈቅር ብቻ። ደግሞ አለው ኃጢአትን የምንተውበት ምክንያት ሰው ፈርተን ጊዜ አጥተን እድል ጠፍቶን አቅም አንሶን አይደለም። ብዙዎቻችን አቅም ሲያንሰን ነው የምንተው አይደለም። ስለ እግዚአብሔር ፍቅር ብለን ነው የምንተው። ክርስቲያኖች ይህ የእግዚአብሔር ፍቅር ሁል ጊዜ ወደ ንስሐ ይቀሰቅሰናል። ከኃጢአት ጋር እሱን ማስደሰት ስለምንወድ የሚያሳዝነውን ነገር በሙሉ አናደርግም። እያንዳንዲቷ ሰከንድ እሷን እያሰብን ነው የምንኖረው። ይኸውላችሁ መጽሐፍ ቅዱስ በግልጽ የሚለን ለምንድን ነው ከኃጢአት ጋር መቆራረጥ ያልቻልነው? ኃጢአትን መጥላት ያልቻልነው ለምንድን ነው? ለንስሐችን ንቁ ሆነን የየዕለት ሕይወታችን ማድረግ ያቃተን ለምንድን ነው ብለን ብንጠይቀው መጽሐፍ ቅዱስን ቅዱስ ዮሐንስ በራእዩ ምንድን ነው የሚለው? ጎስቋላ፣ ምስኪንም፣ ደሃም፣ እውርም የተራቆትክን መሆንህን ስለማታውቅ ነው የሚለው። እኔና እናንተ ለራሳችን ያለን እውቀት ግን አልተስተካከለም። ይኸውላችሁ በቅዱሳት መጻሕፍት ትምህርት በእግዚአብሔር ኃይል እኔና እናንተ ምን ጋነን ያለነው የሚለው ነው ትክክለኛና እውነተኛ እውቀት። ይሄው የሚለን ይህንን ነው። ጎስቋላም፣ ምስኪንም፣ ደሃም፣ እውርም የተራቆትክን መሆንን ስለማታውቅ ነው የሚለው። በደል ያራቁታል፣ በደል ያጎሳቆላል። ይሄው አዳምን እንኳን አታዩትም? እገነት ፊት ለፊት አድርጎት እንዲቆጨው እያየ ያነባ የነበረው የተራቆተ መሆኑን ስላወቀ ነው። ወደ ንስሐ የገፋው ራቁቴን ሆንኩ እናንፈራው ሲል እኮ እርቃን መሆኑ በኃጢአት ምክንያት የመጣበት ጉድለቱን ስላወቀ እኮ ነው። እናውቃለን። አሁን ምንድን ነው በሕይወታችን እየተከናወነ ያለው? እናውቀዋለን ራሳችንን። ክርስቲያኖች ራሳችንን ስናውቅ እግዚአብሔርን ወደ ማወቅ እንጀምራለን። ብዙዎቻችን ስጋዊ በሆነው ነገር ሕሊናችን ስለተወቀረ በዚያም ስለተጠመደ እንዲሁ ስለምንባክን ራሳችንን የምናውቅበት ጥቂት ጊዜ እንኳን የለም። ለዚህ ነው እኮ ከእግዚአብሔር ጋር መታረቅ ያቃተን። ራሱን የሚያውቅ ሰው ቶሎ ከእግዚአብሔር ጋር ይተዋወቃል። እርቃን መቅረቱን የሚያውቅ ሰው ያ የጠፋውም ልጅንም ስታዩት ራሱን ሲያቅ ነው እግዚአብሔርን ወደ ማወቅ አባቱን ወደ መናፈቅ እኮ የመጣ። ምንድን ነው የሚለው? እዚህ እኔ በረሃብ ሰቃያለሁ እኮ ነው ያለው። ያኔ እኮ ነው ያወቀው። በአባቴ ቤት ደግሞ ብዙ ሙያተኞች እንጀራ ተርፏቸው ይኖራሉ። ልዩነቱን መረዳት ነው የቻለው። ምንድን ነው ያጣኸው ወንድሜ? ያጣኸው ምንም ነገር የለም። እግዚአብሔር ከኛ ጋር እንዳለ ይሰማችኋል። የእግዚአብሔር የሕይወት ሽታ ውስጣችሁ ውስጥ አለ። እግዚአብሔር ከኛ ጋር እንዳለ የሚሰማችሁ ከሆነ ወይስ ረሃብ ነው የሚሰማ? እግዚአብሔር አልናፈቃችሁ? ቅዱስ ቁርባን አልናፈቃችሁ? ስንት ዘመናችን ነው ከቆረበ? የእግዚአብሔር እቅፍ አልናፈቃችሁ? አሁን የምንኖርበት ሕይወት አላስጠላችሁ? ሐሜቱ አላስጠላ? የዓለም ወሬው አላስጠላችሁ? ውሸቱ አላስጠላችሁ? ዝሙቱ አላስጠላችሁ? አሸሸ ገዳሚው አላስጠላችሁ? መራቆታችንን አታውቁትም? ረሃቡ አይሰማችሁ? ጠግበናል። አሁንኛ ረክተናል። አሁንኛ እነሱማ ዋላ ወደ ውሃ ምንጭ እንደሚናፍቅ አቤቱ ነፍሴ ወደ አንተ ትናፍቃለች ይላል። ተራራ ላይ ይኖራል። ውሃ ሲጠማው ቁልቁል ይወርዳል። ውሃውን ጠጥቶ እንደገና ሽቅብ ሲመጣ ላብ ያልበውና እንደገና ይጠማል። ዋላ ወደ ውሃ ምንጭ ሁል ጊዜ ይናፍቃል። የእግዚአብሔር ምንጮች ናፍቀውናል። ጸሎቱ ይናፍቀናል። የጣኑ ይናፍቀናል። መቅደሱ ይናፍቀናል። ስሙ ይናፍቀናል። ፍቅሩ ይናፍቀናል። አባትነቱ ይናፍቀናል።
ኖርማል ጉባኤ አሁን እኮ ጉባኤውም ተለምዶ እኮ ነው ኖርማል የሆነው ስብከቱ ኖርማል ማለት ማለት መደናነቅ ብቻ መታረቅን ማመጣ ንሳን ማመጣ ለዚህ እኮ ነው ሰው ራሱን ማወቅ የሚያስፈልገው ሁሉንም ተመልክቷቸው ራሳቸውን ባወቁበት ቅጽበት ከእግዚአብሔር ጋር ለመታረቅ ይሄዳሉ ይገሰግሳሉ ለዚህ ነው ቅዱስ ዮሐንስን በራዩ ከወዴት እንደወደክ አስብ ስንት ያጣነው ጸጋ አለ ያጣነው ጸጋ ታውታላችሁ እንዴ ብንነካቸው እኮ ይሄን የሚፈወሱ ብዙዎች ነበሩ ምን ጸጋ አለ ብንናገር ምን እንደመጥ ነበር ምን ጸጋ አለ ሞገሳችን ሲገፈፍ ይሄ ሁሉ ነገር ከምን እንደ የሞገሳችን መደመጣችን የጠፋው ምናልባት በደን ኖሮብን ይሆን ከወዴት እንደወደቀስ ይሄ ነው እሱን ማወቅ ስንችል እሱን ማሰብ ስንችል ያኔ ማጥቀስ እንጀምራለን ያኔ እንብረከረካለን ያኔ እንሰበራለን ፍራፍ እንላለን ለዚህ እኮ ነው ከእግዚአብሔር የመለየት ውጤቱ ያጣነው ጸጋና ሀብቱ የኃጢአት ምሬቱ ሲሰማ ያኔ ነው እንሳ ለመግባት ምን እንደሰው አሁን ግን ኖርማል መስሎና ነገሮች የሚዘጋጉብን ኖርማል መስሎና ግዴላችሁ ከእግዚአብሔር ጋር እንታረቅና ንስሐ እንግባና ኃጢአትን ቀስ በቀስ እንተውና አንድ ጊዜ መቼም ክንፈውጡ አንባል አይደል እንደዚህ ትይዋ እለቱን ገባችና ሉገዳ እለቱን እኮ ነው የገባችው ከዚህ ከከተማ ከኛም ሰፈር ሊሆን ይችላል ማራገብ ተሰጣታሉ ዛገዳ ያራገበች የሆነች ሰዓት ተነስተ እጇን ጣ አድርጋ ጠበሰቻታሉ እና ምን አለቻሉ እኛን ጣርቃን ጣርቃኑን እንዲካቀጠለንማ አለች ያን ቀን ገብታ እኛ ቤት የለም ይሄኛ ቤት ሌሎች ቤት ሊኖር ይችላል ኢየሱስ ይወደኛል ወደ ሰማይ ያወጣኛል አይነት ነገር ሌላ ቤት ሊኖር ይችላል ታጥ ግዜ ድራማዊ ነው መቃሪዮስን ጻድቃል ሲሉት ገና ነኝ አይደል ሚላቸው ገና ነኝ እናንተ እንደምትሉት ኳስ ዘመረት አሻል እንደዚህ አይነት ነገር የለም የለም መላእክት ታጅቦዋት እንኳን ሲሉ በአንድ ቀን እኛን ጣርቃን የለም 40 አመት እየተጋደሉ ዛሚያ ዚያ ላይ ስንክሳር ላይ ያለችው አይደል ማርያም ግብጻዊ 40 አለ አይደል ዮርዳኖስ በራ ወብናት ቆንጆን አታሪኳን ታውቁታላችሁ አንዱን ወንድ መታወጣ ደሙ ሌላውን መታገባ በጣም የተዋበች ሰውነቷን በመሸጥ ምትኖር ምስኪን ነች የኢየሩሳሌምን መስቀል ለመሳለም ከሚሄዱ ክርስቲያኖች ጋር አንዱን ባወጣ አንዱን ባገባ ሲሄዱ አይታ እሷም ለተሄደ ሄደች ሲገቡ እሷም ልትገባ ሞከረች አንዳች ኃይል ይገፋት ጀመረ ሌሎች እኮ ይገባሉ አሁን እንዲህ አይነት የሚገፋ ነገር ቢኖራውን ከዛ በሶስተኛው ሞከረች አልሆን ሲላት የመቤታችን ቤተክርስቲያን ነበረች ይላል እዛ ሄዳ ስቅስቅ ብላ ለቀሰች እነሱን እንደታረካቸው ታረቀች እነሱን እንዳስገባቸው አስገባኝ እነሱን እንዳሳለፍካቸው አሳልፈኝ እነሱን ወዳጅ እንዳደረካቸው አድርገኝ ብላ አለቀሰች አንድ ስለት ተሳለች ምን አለች ይሄንን ከፍተህ አስገባኝ ከተማ አይደለም ዮርዳኖስ በረሃ ወድቅ ያመልካለሁኝ ብላ ስለት ተሳለች ተከፈተና ገባላት እግዚአብሔር እንዴት ቸርና ማህሪ ነው እግዚአብሔር እኮ አይኖቹን እና እናንተን ፍለጋ ላይ እኮ ይንከራተታል እነቱን ነው ያዘማሪ እኮ አይደል በቅዳሴ ጊዜ በመትቆምበት በቅድስቱ በኩል ከዛስ አይኖቼ ስላጡ ፈልገው ይዞኛል እግዚአብሔር ሁሌ እኔና እናንተን ይፈልጋል ሁሉ ጊዜ ይፈልገና እግዚአብሔር ተቀበላት ዮርዳኖስ በራ ሄዳ ወደቀች ያቺ ውብ የነበረች ሴት ዋኤውና በራው አቃጥሏት
መጽሐፉ ምንድነው የሚለው? እሳት እንደለበለበው ዛፍ ይመስል ነበር ይላል ሰውነቷ። ልብሷ ሁሉ ተቀዳደደና አርቃኗን ቀረች። እንደዚህ ያገለግሉት፣ እንደዚህ ያመለኩት፣ እንደዚህ የሆኑለት ሰዎች እንዳሉ ታውቃላችሁ? ምን ሆነለት? እኛ እኔ እንደውም አንዳንድ ለነገሩ አሁን ፈቅ ፈቅ ብለዋል እንጂ ያልሆን ነው የለም በአንተማ ጌታ ሲሉ ግርም ይሉኛል። ምን ሆናችኋል እላችኋለሁ። ምን ሆኑ? የሆኑት እኮ እነዚህ ናቸው። ያልሆን ነው የለም። እዛ ቋንጣ ፍርፍር እየተበላ ከዛ እንቁላል ፍርፍር እየተቀጠ ፍርፍር ይቅርታ አድርጉልኝ። አሁን ያልሆን ነው የለም በአንተማ ጌታ። ዞሲማስ የሚባል አባት ዮርዳኖስ አካባቢ ሁሉ ጊዜ እንደ አንድ እግዚአብሔር ሰው ደጋግ አባቶች የመጥተው በባረኩኝ እያለ ይማጸናል። ውል ባለበት አንድ ቀን ከደጋግ አባቶች አንዱን አገኘው። ባርከኝ እለዋለሁ እያለ እየተከተለ ባርከኝ ሲል እየተከተለ ባርከኝ ሲል እየተከተለ ባርከኝ ሲል ዋሻ ውስጥ ገባበት። መጀመሪያ አማትዋል፣ ምናልባት ርኩስ መንፈስ ከሆነ ብሎ ሳይለቀው ሲቀር ነው የተከተለው። ከዛ ዋሻው አጠገብ ሆነና አባቴ ሆይ ባርከኝ እያለ መጮህ ጀመረ። ወዲያው ድምፅ ሰማ። ምን የሚል አባት? ዞሲማስ ሆይ ስሙን ጠራቸው። የሴት ድምፅ ነው። ደነገጠ። አባት ዞሲማስ ሆይ በፊት መቆም አልችልም፣ እኔ ሴት ነኝ። ማየት ከፈለክ እኔን መጎናጸፊያን ላክልኝ አለችው። አወለቅና ወረወረላት። መጎናጸፊያውን አድርጋ ወጣች። እርቃኗን ቀርታለች። በንስሐ ምክንያት ልብስ እንኳን የማይኖራቸው አሉ። ያ በረሀኛው እንዳለው እኮ ነው፣ ውርጭ በገረፈኝ ጊዜ፣ ጸሎትን በጸለይኩ ጊዜ የመንፈስ ቅዱስ ሙቀት ሰውነቴን ያሞቀው ነበር። ረሃብ ጠኔ በበላኝ ጊዜ ወደ እግዚአብሔር ስጸልይ ክብሩን እያየሁ ጠግብ ነበር ይላል። እንዲህ ያደረጉ ሰዎች እንዳሉ ታውቃላችሁ? የዛሬ ዓመት ይሁን ሁለት ዓመት እዚህ ደብረ ሊባኖስ ላይ ያየሁት ሰው በጣም ታምር ነው። እርቃኑን ወድቆላችኋል። ይህ ሰው እርቃኑ በጣም ይደንቃል። ይህ ውሽንፍር፣ ይህ ዝናብ፣ ይህ ፀሐይ ይፈራረቅበታል። ብዙ ቋንቋዎች እንደሚናገር ነግረውናል። ወጥቷል። ከሰው ጋር ቢነጋገር ስገምተው ከእግዚአብሔር ጋር እንዳይቋረጥበት ሰው ዝም ብሏል። እንዲህ የሚኖሩ ሰዎች እኮ አሉ። ምንድን ነው እኛ እንደዚህ ሆነ? አቡነ ዘበሰማያትና በሰላም ቅዱስ ገብርኤል ለማለት ጊዜ የሚያንሰን ቢዚ እኮ ነን እኛ፣ በጣም ቢዚዎች። የቋሚ የለጓሚ የአራሽ የተኳይ ጸሎት የሆነችውን አቡነ ዘበሰማያት በሰላም ቅዱስ ገብርኤል ለማለት በጣም ቢዚዎች ነን እኛ። ስንት ነገር አለብን፣ ይሳት አለብን፣ መረጃ አለብን፣ ፍረጃ አለብን፣ ምን አለብን፣ ጌም አለብን። እውነቱን ነው። ያ ቃለ ተውኔት እንደ ቃለ ተውኔት ሰምቻል። ህይወቱን መቀየር ያልቻለ ሁሉ ቴሌቪዥኑ ጋር ቁጭ ብሎ ቻናሉን ይቀያይራል ይላል አንድ ቃለ ተውኔት። አይ ነገር ጥሩ ነው ለኔ ነው ቢ ዝጽፋት ዛርሳኒ በረሃ የወረደችውን አገኛታ። መጎናጸፊያዋን ለብሳ ስትወጣ እግሯ ስር ሄዶ ተደፋ። ባርኪኝ አላት። አንድ ነገር ነግረዋለች። ምን? ስሙን። ደንግጧል። እግሯ ስር ሄዶ ተደፋ። ባርኪኝ አላት። ካህንም ነህ እንጂ ምን ባርካለሁ? አንተ ባርከኝ አለችዋል። ንስሐ የት እንደምታደርስ ተመልክቷል። እስከዛ ድረስ ራሳችን አውቀ ነው ይሆን? ስላወቀችው እኮ ነው እሷ በረረች። ሲከፈትልህ እውነት መስሎ ቀን ሲጨመርልህ የታረቀ ምን መስሎ ይሆን? የቸርነቱና የትዕግስቱን ባለጠግነት እየናቀን እኮ እየኖርንባት እኮ ነች ቀን መጨረሻ ላይ ካህንም ነህ እንጂ ባርከኝ፣ አልባርክሽም፣ ባርከኝ፣ ባርከኝ፣ እንጸልይ እስኪ ተባባሉና እሷ ከፊት እሱ ከኋላ ጸሎት ጀመሩ። ጸሎት እንደጀመሩ እሷ አንድ ክንድ ከስንዝር ከመሬት ከፍ ብላለች። ይሄ እናንተ የምታውቁት ግራቪቲ፣ ይሄ እናንተ የምታውቁት ኤምጂ ሳይንቴታ ኮስቴታ የለም። በዛው እንደተደፋ ቀረሱ። ይሄን አይቱ ከፍ ብለዋል። ንስሐ ነው እዛ ያደረሳት። አቆረባት። በኋላም በክብር አረፈች። ሲያውቁ ራሳቸውን ሲያውቁ ራሳቸውን ሲያውቁ ራሳችንን ስናውቅ እግዚአብሔርን ማወቅ እንጀምራለን። ለዚህ እኮ ነው ያመናኔ ጌታ ሆይ ያንተን አምላክነት
ኃያልነት ግለጥልኝ የኔን ደካማነት ደግሞ አሳውቀኝ ያለ ሁሉ ግዜ ይጻልያል። ሲያውቀው ነው የሚሸጋገረው። ክርስቲያኖች ቁጭ ብላችሁ ሲያስቡት መንፈሳዊ በሚመስል ነገር እንኳን አላባከነንም እኛ መንፈሳዊ በሚመስል። ሁለተኛው ወደ ንስሐ ጉዞ ምን ጀምረው ራሳችንን سنናውቀ ነው ብለን አይደል? ሁለተኛውስ የህይወታችንን ፍጻሜ ባሰብን ቁጥር ልባችን ለንስሐ ይነሳሳል። ለዚህ ነው መጽሐፈ ሲራክ ምዕራፍ 7 የህይወትን ፍጻሜ አስብ ኃጢአት ተሰራም ነው የሚለው። ትሞታል፣ በእግዚአብሔር ፊት ትቆማል፣ የእግዚአብሔር ጽኑ ፍርድና ፍትህ በአደባባይ ይገለጣል። ይህችን ስታስብ ኃጢአት ተሰራም እንዴት ትደፋፈራለህ? በእግዚአብሔር ፊት ትቆማለህ፣ ትሞታለህ። ያ ንጉሱ እስክንድር እንኳን ሁሉ ጊዜ አጠገቡ ካቆሙት ባለሟሎቹ አንዱ ሁሉ ጊዜ ምን እንደሚለው ታውቃለህ? ንጉሱ እሺ አመት ንገስ ይለውና ግን ምን ትሆናል? ትሞታል፣ ትሞታል። ለንስሐ አንዱ የሚያነሳሳል፣ የመጽናናት ዘመን እንዲያመጣ ድል የሚሰጠን አባንጦስ እንዳለው ሞትን በአይኖች ፊት ፈጥና አምጣ። ይህን ብታደርግ በምንም አይነት ክፋት ወይም ዓለማዊ ግብርና ተምለት አይኖርህም ይላል። ትሞታለህ። አባ ኢሳያስ የተባለ ማባት ምን ይላል? በጣም ይደንቅ ቃል ይናገራል። በዚህ ዓለም የሚኖረው ዛሬን ብቻ እንደሆነ ለራሱ የሚነግር ምእመን ይላል ኃጢአት አይሰራም ይላል። መቼ ብቻ? አሁን ዛሬ ብቻ ነው የምትኖሩት እናንተ? አሁን ነገ የተቀጣጠራችሁት ሲል ዛሬ ሳምንት ሰው ዛሬን ብቻ እንደሚኖር ለራሱ የሚነግር ሰው ኃጢአት አይሰራም። ዛሬ ብቻ ናት ያለችን። ለዚህ እኮ ነው አባቶቻችንም እንደምትሞት ሆነ ኖር። አኗኗራችን እንዴት ነው? እንደምንሞት ሆነን እንኖራለን። እንደምንኖር ሆነን ግን ምን እናደርጋለን? ቆይ ቆይ እንደው ጥያቄ ልጠይቃችሁ። አሁን ምን ኖረው ለምንድን ነው ግን? ጥያቄ አበዛውባችሁ። የምን ኖረው አሁን ለምንድን ነው? ልጆች ለማሳደግ ነው? ሀ ለምናምን ልበል። ትምህርት ቤት እያለን ኮሌጅ እስከ ጂ ድረስ ምርጫ ይሰጡን ነበር። የዛሬ ምናምናም እስከ ጂ ድረስ አሁን መጠየቅ ነበርብን እኛ? እንደው በዚህ ሰዓት ሀዘኔን ልግለጽ እኮ ብዬ። ኤም መልስ ይመስላል፣ ቢም ያስኬዳል፣ ሲም ያስጠረጥራል። ደግሞ እኮ ቢም ሳይሆን አይቀርም። ኢ ላይ ኤና ቢ ይሉናል፣ ጂ ላይ ቢና ሲ፣ ከዛ ደግሞ መልስ የለም ይሉናል። ይች ላይ አሁን ይህን ሁሉ ምርጫ እየመረጥኩ ነው ዛሬ ለዚህ የበቃሁት። እግዚአብሔር እንዴት ቸር መምህር ነው! እነሱን ሳስብ እንደው ለወቅሳቸው ፈልጌ አይደለም። እግዚአብሔር እንዴት ቸር መምህር ነው! እስከ ጂ ድረስ ምርጫ ማይሰጥ አምላክ። ሁለት ምርጫ ነው ያለው እግዚአብሔር። ምን እናመን? ህይወትና ሞት። ያውም መልስ ይናገራል እግዚአብሔር። ህይወትን ምን በል? ዘዳግም 30 እንደዚህ አይደል? አጥቁር እኮ ይላል። መልስ ይትን መልስ ተነግሮን እንኳን እምቢ ብንል እግዚአብሔር ቸር መምህር ነው፣ ያስቆርጃል። እንደ ደመና በዙሪያችን ይከበቡን እንድንቆርጅም አይደል እንዴ? ይኸው ጻድቁ ተክለ ሃይማኖት እንድንቆርጅ እኮ ይኸው ፍቁረ እግዚእ ቅዱስ ይባላል። ይሁሉ ገዛና እርዳታ እያለ ነው እኛ ኤክስ ቤክስ እየጠጣን ያለ ነው። እንደ አፈራረድም የአዲስ አበባ ዩኒቨርሲቲ መምህራን እኮ ኩረጃ የሚፈቅዱት እኮ ከቅማቸው በላይ ሲሆን አስታውሳለሁ። አንድ በእድሜ ጠና ያሉ ትልቅ አዳራሽ ውስጥ እየፈተኑ አሉ። መኮራረጅ በዛ፣ እንዴት ይቆጣጠሩት? ብላክቦርዳቸው ላይ ቀጥታ ሄደው ሜክ ሹር ዛት ዩ አር ኮፒንግ ዘ ራይት አንሰር ምን ሊሉ ይችላል? አለም ሳይችል ሲቀር ነው ሜክ ሹር የሚሉ። እግዚአብሔር እንዴት ያለ ቸር መምህር! ይሄ ሁሉ ሆኖ ነው ግን እኛ መማር ያቃተን? ዛሬም ብቻ እንደሚኖር ለራሱ እውነት እንደዚህ ታስባላችሁ? ዛሬም ብቻ እንደምንኖር ታስባላችሁ? ይህን መለማመድ እኮ ነው በቃ። ዛሬ እቺ የመጨረሻችን ጉባኤ ብትሆንስ? ሟርተኛ እንዳትሉኝ እንጂ። ኧረ ተው እንደው አስተያየት አድርግልን፣ አንድ ቀን ጨምርልን እንዳትሉኝ። ይሄ የመጨረሻ ዝማሪያችን ቢሆንስ? ይሄ የመጨረሻ ስብከታችን ቢሆንስ? ይሄ የመጨረሻ ቀን ቢሆንስ? ማን ያውቃ እንዴ? በቀጠሮ የሚኖር የለ። ናይስ ኢንሹራንስ ጽፎላችኋል። አንድ ዓመት መለዋወጫ የለው ሰው ልጅ። በምንጨቃ ይነሳ መኪና አይደለ ሰው ልጅ።
እንዴ ምን ሆናችኋል? ዛሬም ብቻ እስኪ አንድ ጥያቄ ልጠይቃችሁ። ሲኦል ያሉ ዘመዶቻችን ወገኖቻችን፣ ሲኦል ያሉ ዘመዶቻችን 30 ደቂቃ ብቻ ምድር ላይ እንዲኖሩ እግዚአብሔር ቢፈቅድ ምን የሚያደርጉ ይመስሏችኋል? እቆብ ይገባሉ? ኮንዶሚኒየም የጣሉትን ያስመልሳሉ? እንደኔ እንደቸገር ምን ያደርጋሉ? 30 ደቂቃ ብቻ ቢሰጥ። ካሚሎስ የተባለ ሊቅ ነው ይሄንን የጠየቀው። አንድ ነገር ብቻ ነው የሚያደርጉት። ምንድነው የሚያደርጉት? በምን ታውቃለህ? ይሄ ወደዚህ ስቃይ ስፍራ እንዳይመጡ ይመስክርላቸው አላለም? ዛ ሲኦል ውስጥ ያለው አታስተውሱት? አላዛርን ስለደልኝ ያለው አይቻልም ሲለው ምንድነው ያለው? ወደዚህ እንደው ከሲኦል የመጣ ምስክርነት አንድ ቀን እስኪ ቢቢ አመቻችሁ እስኪ አማ እዚህ ጉባኤ ላይ በእውነት ምን ሊለው የሚችለው? ባካችሁ አንድ ነገር ተናግሮ ቢሄድ ወደዚህ ስቃይ ስፍራ አትምጡ ነው የሚለው ነው አይደለም? ነውኮ ከዚህ ዓለም ግብር ጋር አትተናነቁ ብቻ ብሎ ነው የሚሄደው እኮ። ይሄ መጨረሻችን ቢሆን ይሄ ሁሉ የምናወራው እውነት አይመስልም እንዴ? እግዚአብሔር የተናገራችሁን አታምኑትም እንዴ? በፍጹም እኮ ስለማናምነው ወይ ደግሞ በጣም ስለታመን ነው ይሁን ይችላል። አይ እግዚአብሔርማ እንደው ስቴት ያደርግልኛል ብላችሁ ይሁን ለማን አስተያየት እንደተደረገው ሰይጣን እኔና እናንተን በጣም የሚፈራን ምን ስናደርግ ነው? እስኪቺ ነገር እ በጣም የሚፈራ የሚደነግጥ እ ጾም ጸሎት ጾም ጸሎት እንዴት እንደሚጾም እሱ ያውቃል። አይርበውም እኮ እሱ ያውቃል እኮ አይጠማው አይርበውም እንዴ? መቃሪዮስን ያለውን አልሰማችሁም? አንተ አትበላም እኛም አንበላም፣ አንተ አትጠጣም እኛም አንጠጣም፣ አንተ አትተኛም እኛም አንተኛም፣ አልቻለም እኮ ነው። ምን ይደንቃል አሁን? ሰይጣን ንስሐ ስንገባ አይደለም ስለ ንስሐ ስናስብ ነው የሚደነግጠው። በቃ የመጨረሻው የሚደነግጠው ንስሐ ስናስብ ነው። አጭር ነገር ተናግሬ ላብቃ። የመጽናናትን ዘመን ፈልጋላችሁ? የማይፈልግ ሰው ብዙ ነው። ደግሞ አለው የመጽናናትን ዘመን እንፈልጋለን። እንግዲህ ያው ድርሻችንን እንወጣ። እግዚአብሔር ይቀበለናል አይቀበለንም? መውደቅ አዳማዊ ነው ይላሉ ሊቃውንት። መውደቅ እንደ አዳም ነው አዳማዊ ነው። ወድቆ አለመነሳት ግን ምናዊ ነው? ኢትዮጵያዊ ነው እንዳትሉ እንደለመዳችሁ። ምናዊ ነው? ሰይጣናዊ ዲያብሎሳዊ ነው። ወድቆ አለመነሳት እስከ መቼ እንዲሆነን እንቀራለን? የሳቱ አይነሱምን? የወደቁስ አይነ የሳቱ አይመለሱምን? የወደቁስ አይነሱምን? ይላል እግዚአብሔር። ትንቢተ ኤርምያስ ምዕራፍ 8 እግዚአብሔር እየጠበቀን እየሰማችሁ ይሄ ነው የውላችሁ። እኛ ክርስቲያኖች በኃጢአት የምንወድቀው እግዚአብሔርን ጠልተነው አይደለም፣ ደክሞን ነው። ይሄን እግዚአብሔር ያውቃል። እግዚአብሔርን ክደነው ነው በሰይጣን ተታለን ነው። ለዚህ ነው እግዚአብሔር ደጅ ደጁን እያየኛን የሚጠብቀን። ደክሞህ እንጂ ጠልተኸው ተታለህ እንጂ ክደኸው እንዳልሆነ እግዚአብሔር ያውቃል። ስለዚህ እግዚአብሔር በዚህ ድምፅ ኮቴውን ተመልከቱት። የእግዚአብሔር የፍለጋ ኮቴ እኮ ነው። አዳምን ያጽናናው እኮ የእግዚአብሔር የፍለጋ ኮቴ። የመጀመሪያው ኮቴውን ዴሬክ ያህዌ ይሉታል የነገረ መለኮት ሊቃውንት። እግዚአብሔር ሰዎችን ለመፈለግ መጀመሪያ ያሳየው ድምፅ የንስሐ ድምፅ ነው። ክርስቲያኖች እንዲህ እንበለው ሁላችንም፣ በኃጢአት በወድቅም ልጅህ ነኝ፣ ከጋጥ ውስጥ ብጠፋም የመንጋህ በግ ነኝ፣ ከቦርሳ ውስጥ ብጠፋም ያንተ ድሪም ነኝ፣ በሩቅ አገር የምኖር ልጅህ ነኝ። ምንም እንኳን ከፊትህ ብርቅም ጌታ ሆይ ከልቤ አላወጣኸውም፣ እባክህ ይቅር በለኝ ብለን ንስሐ እንግባ። ይቆየን። የእግዚአብሔር ቸርነት የእመቤታችን አማላጅነት የቅዱሳን በረከት ረድኤት አይለየን። አሜን።